የተጠርጣሪዎቹ ሙሉ መረጃ እዚህ ውስጥ አገኙታላችሁ። የልዩ ቅርስ አስመላሽ ቡድኑ እናንተ ሲመርጥ ባላችሁ የተለያየ ክንዋኔዎች ነው። የእናንተ ስራ ወሬ ማነፍነፍ ብቻ ነው። አሷል ወሬ ምትኩ የተለየ ምንም መልእክት ወይም ተልእኮ የላችሁ። ለዚህ ቅርስ አሸጋጋሪዎች በርካታ የሀገሪቱን ቅርሶች ዘርፈዋል ሸጠዋል። በደረሰን መረጃ መሰረት እነሱን በመከታተል ሂደት ውስጥ ኢሳጂን ታጋይ ህይወት ሊያልፍ ይችላል። ማጎራቤታችን ከረከረቤት ተጨማሪ ኃይልም ካስፈልጋችሁ በፍጥነት መደወል ብቻ ነው የሚጠበቅባችሁ። ካርድ ከመሉ እንደውላለን። ጥያቄ ከሌላችሁ ጨርሻለሁ። የታደም ገደለ ነው መንፈቅ እኛ ጨርሻለሁ። ፍታሪ እኛ የመጣ ነው ከልዩ ቅርስ አስመላሽ ቡድን ነው። የቅርስ አሻጋሮችን ጉዳይ እየተከታተልን ለፍርድ እናቀርባለን። በዚህ ውስጥም የልጆችን የታጋይን ገዳዮችን ለፍርድ እናቀርባለን። አዎ እንጂ እንደ ጎረቤት ሳጭው ነው ምንም ከዶ ሳጭው ምንም እና እኔ ጋር ነው ያፈምን ታረጋለህ ታታደል እንዴ ወላ ለውራ ይወሎ ተፊት አውራሪ እንደ ጎረቤት ይሄ ጉዳይ በጣም ሲከነክነን ነው የቆየው ይቆጨን ነበር። ታጋይ በጣም በጣም እናከብረው ፖሊስ ነው ሁላችንም ስናጠፋ ሰፈር ውስጥም እየቆረቆመ እየገሰ እኔ ራስ ኮርኩሞኛል ልጅካ ኮርኩሞኛል። እና ደሙ ማናት ሊናንተ ቤት ተከራይታ የነበረችው ኤልሳ ዲት ያለች ወዳጅ የነበረች እኔ ምን የት ሄደች ግን ጅምራው ልጄ ሞተው የጀግና ሞተ ያገሩ ሰላም እናቱም ይህናዝን መቋቋም አቅቷት ጠበል ከሄደችብኝ ቆየች። አንድ ነገር ወቁ፣ ሰላምን ለማስከበር ማንም ፖሊስ፣ አገሩን ለማስከበር ማንም ወታደር መሆን አይጠበቅበትም። ሁሉም የራሱ ፖሊስ፣ ሁሉም የራሱ ወታደር። ይወላችሁ ይሄ ዋናው መንገድ አስፋልት ነው። ከዋናው መንገድ ላይ ወደ 01 የሚያስገባውን መንገድ እንይዛለን። ይሄ ዋናው መንገድ የሚያስገባው መንገድ ይሄ አስፋልቱ ነው። ይሄ ነው ይሄ አስፋልቱ ነው። ወደ 01 ቀበሌ የሚያስገባው መንገድ ነው መንገባው። ከ01 ጀምረን ነው ወደ ገንዳው እንሄዳለን አላ። ከገንዳው እንዳለፍን እቺኛው መንገድ ትቺ በዚች ጋር ዝቅ አዲስ አስፋልት አዲስ መንገድ አለ። እቺ ትንሽ ወንዝ አለ አለች አለ ድልድዩ በድልድዩ አርገ ወደ ብርቅ ወሚቀርበው በዚህ በኩል አይደለም እንዴ? በዋናው በኩል ለምንድነው ታጥፈም እንሄደው? መቅረብ ይቀርባል ግን እዛ ላይ ሰፈር ትንሽ ካርታ ስንጮህ ተጋጭቻለሁ። ጸብ ነኝ ለዛ ነው እና ያሰሩ አስፋልቱ ስለም ስለሚያሰሩ በዚህ አስፋልት አድርገን እንወጣለን። አሁን እቺ ቀጭሯ መንገድ ላይ ስንወጣ በጠበቀው ወደነትዬ ብርቄ ቤት ብርቄ ቤት ታለ። ለምንድን ነው ማለት እንዴ? ማን ይደም ለምን እንዴ? እኔ ማህበር ጠርተውኝ ስንት ሁለት ጊዜ ማህበር ጠርተው አንተ ማህበር ስላልል ከንተ ልንለው እንዴ? አስምረው በእናትህ አይደለም እንዴ? ገዳም ዶ ከልጃቸው ጋር እንዴ? እንግባ እንግባ ወደ ስራችን እንግባ። አው ለናንተ ስል አስፋልት አበላሻለሁ። ቺኛ ልቻለች ቀጭሯ መንገድ በቀጭሯ መንገድ አድርገን
بنا شمسيا شمسيا قال ما نبي تناكها كم مستوى ما من اللي هو مالك شمسيا سفر شجر كيلا شو ما إنه بنا شمسيا بيتعرجن كتاو كقول ثوري زل وده نزل له وارك يبي تعلق من دماغي بنات سمايكر جري من هذا كم كمان بدو مرا بنات نيت أمك قبائس أنت جزء ولا تور على هذا أنت أراك إن أمر مش هتنيا من تكرمي لا سمايا أراك تكرمي لا سمايا أمر لا منال كان دزي خزي جمرون دال بكارثة بيتوني دال بتيبرك بيتوني دال بزل له مني دال لماذا لا نزلوا لك يسال كذا بندزي شنو جمر لا نزلوا اي بنزل كبر ادغى بزوم اي ان سلرا سنا كير مال قوي اني منو يمن سلرا ما منو وري انا فرفونا تناغروا اللي تبال درو بنرو اكسمنكم الناس ملسونيا نبر تلك ميشن نو كيو تلك سرا نو تلك كونياكو ما نو ببوليني بولينو نال سمريتاچن كفلو دم اغراي نو نو نال ما كينا ورو لي ساتو ما دم ساتو نا ما دم بارو ما دم بتال ما نجي تقري مسلو ناجي من خلال اي سفر حنفلاف ما دم ندي يقبن سراچنن بكل من نطرارو ها متيكو كان غارو بيالو اي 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 اني بيتسبي يوطالني سم القيرم اها አማሮ ምን ካንጋሮት መስላለው እኮ አሪፍ ነው ካንጋሮ መስለው ነው ምን ኪሳለኝ ምናኔ ምንድነው ካንጋሮ ሰምኛላችሁ ፍናፍን ጫናታው እንዴ ምትኩ አቤት አትጥቂዋለው ካንጋሮ ተቆም አልፈልግ አለባቾ ጅምብራው እ ጅምብራው ምን ነው ጅምብራው አይ እንት ንግብ ያለ ማለት ነው ኩብራው እኔ ኩብራው አስተናግድ አስተታላችሁ አይ ለራስ ጥሩ ነው ያወጣው እኔ ግን ቤተሰብ ያወጣልኝ ስም አለ አልቀየርም እንዴ የማች አባቴ አጥንት ይወቀሰኛል በቃ ይገራል አሁን ምትቆስ ነው ነው ምትኩ ምን እንደዚህ ምትቆ አራት አንተ እንዴ ምንድነው አንተኩ ምትኩ የተባጉ ታላቅ ወንድም እኮ ታካላል እንም ያለ ሌባ ስለሆነ ነው አረስ እንዴ ምን እዚህ እንት ላይ ሌባ ታካሊ ለማለት እኮ ነው ያወጡል በአምስት አመት አለ እንዴ ሽልንግ ስትሰርቅ ይወጣል ስም ታዲያ ነገር ይመስላል እንዴ ካም በኋላ ማለት ነው ምንም ነገር እንት ማለት የለም በየስራቱን እንነጋገራለን ሁሌ እዚህ ጋር ምትን እንሰበሰባለን ካም በኋላ ምንም ወደኋላ ማፈግፈግ የለም ወደ ሚሽኑ ገባል ወልሶት ደስ በፍጹም በእጃቸው ልንገባ ይገባል መሬት ቆፍረ ሰማይ ባጥንም ቢሆን ድፋታችን እንደፈሰሰው ውሃ ከንቱ መቅረት የለበትም ህነትን ቀብረ የተድላ ህይወት እንኖር አሁንስ በጣም አሳዘነኝ ከታጋይ የባሱ መጥ ምስኪኖች ደርሰው ደርሰው እንዴው ምን ይሻላችሁ ይሁን ካልሆነ ከኛ ጋር እንቀላቀላችሁ እንዴ ለማንኛውም ግን ማንነታችሁን ነው በተለይ ኬት እንደመጡ መቼም የዛሬውን ሽወዳ አይተው የተሻለ ሰው ነው የሚመደቡት ትኩረት አድርጉ ስለነዚህ ዩኒፎርም ለባሾች ደግሞ በቂ መረጃ ፈልጋል ከአንድ አንድ ተሳስተታችሁ መጣችሁ እናም በተዘረጋላችሁ ወጥመድ ውስጥ ገባችሁ እጅ ከፍንጭ ይዘራችሁ ነበር ደውልን አላወቅንም እና ለፍሬ ከርሲ ሁሉ መደውል አለባችሁ እንዴ እንዴ የምን ፍሬ ፈርስኪ ይዘናቸዋል እኮ ድምጻቸውን እኮ ሰምተናቸዋል አዎ እንዴ ይዘናቸዋል ይዘናይ በእጃችን እኮ ነበሩ ይዘናቸዋል አይ እንዴ የዛሬውን ይማሩን እንጂ ሁለተኛማ እንደዚህ አንሸወል ያረ ሰው ብዙ ጊዜ ይሳሳት ይል እንዴ አንድ ጊዜ አይደል እኛ ተሳሳት ነው ስለዚህ አሁን እኛ ድርጅታችን ምን ጠይቀው ነገር ቢኖር ምንድነው ድርጅታችሁ በፍላሽ ኤፍቢአይ ፊልሞች ኢንቨስቲጌሽን ፊልሞችን በፍላሽ ስጡ ወይ ዳቪት አዎ ፊልምን ይሰራልናል እንዴ ስልጣና ሀገር ውስጥ ቲቪ አናያት
እኔ ደግሞ ማየት መፈልገው እሱ ነው ያንተን ሰይጣን ማን ያይላል ሰይጣን ያንተን ስታዲያ ዲቪዩሽ ማን ያይላል አሉ ተባሉ ምናምን ምናምን የመረጃ አድርቅ የመታውላ ደግሞ የባሰው መጣ አንተ ምን ታደርግ ውጭ ያሉ ዘመዶች አጠገቡ ባጉል ምኞት እየሞሉ ሰማ ዝምድናው ይቀራል እንጂ አናቴ ላይማ ፊት አትላት አመጣላ አምጣ አረ ላሽ እና ታዲያ ቀኑን ሙሉ እርሻ ሀሬ ገበሬ ኢትዮጵያዊነት ምናምን የኔ እህት እንዴት እስኪሆንሽ እዚህ ደረጃ ደረሽ አንተ ሰው ነው ያው በሬም ገበሬ እቺን ወዳል ፊታውራሪ ጥናባል ስለ ቀድሞ የኢትዮጵያ ታሪክ ብዙ ሰምታችሁ ይሆናል ይሄ መጽሐፍ ዘመናትን በጥንታዊ ዋሻ ውስጥ ተቀብሮ የተገኘ ሲሆን አሁን ለተማሪዎች ማነቃቂያ ይሆን ዘንድ በተለያዩ ትምህርት ቤቶች በመጎብኘት ላይ ይገኛል ዛሬ ሀገሪቱ ለምታደርገው ጥናታዊ ምርምርና ስርጸት ትልቅ ሚና አለው አልገባንም መጽሐፍ ስለምንድን ገና ብዙ ጥናቶች እየተካሄዱ ነው በአጠቃላይ ግን ስለ ሀገራችን ዘመን አቆጣጠር የተለያዩ ቀመር መፍቻዎችን ብሎም የተለያዩ መድኃኒት ቅመማ ጥበቦችን ያዘ ታላቅ ቅርስ የሆነ መጽሐፍ ነው። ማን ያውቃል? የሀገሬ ችግር መፍቻ እዚህ መጽሐፍ ውስጥ ተቀብሮ ይሆናል። ደሞስ ማን ያውቃል? የዚህ መጽሐፍ ፍች የሚገኘው ከእናንተ ውስጥ ይሆናል። እኔ እዚህ ወፍጮ ቤት ውስጥ እንደ ተራ ወዛደር አዋራና ዱቄት እየበነነብኝ ከፖሊስ ተደብቄ ቁጭ አልኩት። ይሄን መጽሐፍ ሸጭ ካገር ወጣለው በሚል ተስፋ ነው መስዋዕትነት እየከፈልኩ ያለው። ትልቅ ድል ያመለጠ። ይሄ መጽሐፍ ከጎንደር ወደ አዲስ አበባ ሲጓዝ መሃል መንገድ ላይ አስቆማችሁ መዝረፍ ትችሉ ነበር። እስከዛሬ የሰበሰብናቸው ቅርሶች ያለዚህ መጽሐፍ ባዶ ነው። ለጆችም ነው አይቀበል። እኔ ምንም እየገባኝ አይደለም። እዚህ መጽሐፍ ላይ ምን የተለየ ነገር አለ? የሌሎቹን አጋም ያሳጣ። እነቱን ነው እስከዛሬ ከተዘረፉት ቅርሶች ውስጥ የተለየ ነገር ምን አለ? Thank you she comes. እኔ ምንሽ ተሰፈረሽ? አይደለም። መረጃ ልጠይቅሽ ነው። ይልቁን ሳንተ ልጠይቅ። ዲሰፈረ? እቺ ከፈልክሽ ሆናለሁ እንጣጣለሁ። ምን እየሰራሽ ነው? ጥናት እያደረኩ ነው። አረ አይ እኛም ልክ እንደዛ አይነት ነገር ነው የምንሰራው። ምርካፍ ያለ ነገር ነው የሚያት። አተ ቆይ ቆይ እንዴ ነው? አንተን እኮ ማናገረው። ምን ዘገኘ እንዴ? አንዴ ታዲያ ንግስ ተሳባን በግሌ አግኝቻለሁ እንጂ ማናት ሷ? ዩኒቨርሲቲ ተማሪ ናት። እንደኛው ጥናት ያደረገች ነው መረጃ እየሰበሰበች። ምን አገናኘ? የኛ ስራ ስለለ የሷ ጥናት አንተ ደረጃችንን ዝቅ አድርገህ ካንጋሮ ካንጋሮ ጥናት ኮነ ችግር የለውም። የኛም ስራ እንደዚህ ነው መሰለማ በሌቤት ክትባት ላይ እንሰራለን እንዴ? የምትፈልጊ ማንኛውም ነገር ኢንፎርሜሽን አለ ማለት ስንት አባራ እንዳለ ስንት ጻራቶች እንዳሉ አልፎም ስንት ርግዞች እንዳሉ እናቃለን። ስንት ነው ሊያረግዝ እንደፈለገ ነው? ስለዚህ ግን የማኛ ጤፍ ይሁን ጥሩ ነው። ጤፍ ስካለ ድረስ በሁሉም ነገር ላይ ጥሩ ነው። ጤፍ ጤፍ ያለውን አተ ምን ያደርክ? ምን ማረገው? ትበል ዴባ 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 አነሽ እንድሸከም ጠራሁት። ጌታ ላይ እንሸከማለህ? እኔ ልኖር እኔ ልለኝ ዴባ አንተ ምን ሆነሃል እንዴ?
አንተ ከምን ነው አንድ እልሽ ለሸከም ለጠራው ወንድሜ ምንድነው አስኩን ሂድ ምንድነው እንደዚህ ወጭ አንተ አወራጅ ለይባል ኮነ ጨርሷለሁ አውጣ ነው አንተ ምክንያት እንዴ አንተ ያለን ምን ትማልከቻ አንተ ቆይ ስለላ ፊልም ያለው ምናምን ትሌለ እንዴ እንደዚህ ተብሎ እንደዚህ ፍጥጥ ተብሎ ተገብቶ ይሰለላል ስለማን ነው የምታወራው ሰዎቹን ግን በጣም አደነኳቸው ጋማን ይዞ አደሳለ እኔ ስለተመታው ደሳለ እና እንዴ እኔ ግን ይኸው ለመታኝ ነው ያጋጡት ዱርዬን እንደ ቬንቲሌተር እንዳሽከረከረኝ ካላሽከረከረኩት ምን አለ መትኩ በለኝ እሺ እሱ እነሱ አስቀድሞ ደባልቀዋል ታድስ ሰማኛለ ባንተ ምክንያት ይሄ ነገር መቅረት የለበት እንዴ እኔ እዚህ ስራ ቦታ ላይ ስመጣ እንዴት ነው እንትም ብለው በግልጽ እኮ ያስቀምጡት ከሄድ ስማኝ ባንተ እንዝላልነት ባንተ ጋጦጥነት ይሄ ስራ ተደናቅፈ አልተደናቀፈ ሂሰን ትውጣል አትውጥም ምንድነው ይሄ ኢሲንማ አዛ ሲያፈርጠኝ ይጫሉ ያ ያለምን መረዳት ግን እንዴት ነው አንድ የትግል አጋር ጓደኛ ትግል አጋር የሆነ ሰው ወድቆ እንደዛ በአንድ ጎሮም ሳፍርጦኝ ይያየኝ አመራር እንዴት ነው ጥሎኝ የሚሄደው ይሄ ትክክል ነው እና አመራር እንደዚህ አፍጣለ ግባና አፍጣለ አመራር አረ መልካም እዛ ካብስት ጸውረት ወጦች አይቻለሁ ምን ጸጉሩ አልተለወጣል እንዴ አንተ ከህፃን እስካዋቂ ጸጉሩ ተቀብቶ ምናምን አረን እንደሚሄደው አሁን ትየሽምነሽ ነው ያቺ ወስተርጂና በሚያቸው ጊዜ ማለት አረባክ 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 እንዴ ሰማኛል አሁን ስብሰባውን በተለያየ መንገድ ለማደናቀፍ እየሞከርክ ነው ያለው ባንተም ዙሪያ በቀጣይም ርምጃችን ዝግብ ሰው እናረጋለን ታውቃለህ ምንልክ እንዴት አርገው እንደገለጹት የሚገርም እኮ ነው እንዴት አድርጎ ጦሩን ጣላን ጦር ላይ እንደዘበቀ አይ ምንልክ ማን ነው ምንልክ አጤ ምንልክ ነው አልጂ አላወቅኩት የድሮ ጓደኛህ ነው እንዴ አንተ አጤ ምንልክን ነው የድሮ ጓደኛ ነው ብለህ የምትናገረው እንዴት አጤ ምንልክ ነው የኔ ጓደኛ አድርገህ ትናገራለህ የሚገርም እኮ ነው እዚህ ሀገር ተቀምጠ ስለ አጤ ምንልክ ምንም የምታውቀው ነገር የለም አባ ቻት ላይ ነኝ እባክህ አትበጥብጠኝ ውርደታም ይሄን ስለ ነጮቹ ጀግንነት ብጠይቅህ አንድም ሳይቀር ከውልደቱ እስከ ሞቱ ትናዘዝልኝ ነበር አሁንስ እኔ የናንተን አፈ ታሪክ መስማት ሰልቸት ተነውሻል አንተ የማን ነው አንተ አፈ ታሪክ አየሽ የመጣብሽ እንት ሁልድ አንሳው እንጂ ስልኩን አላነሳው ለምንድነው ማታነሳው ወይ ሳይለንት ላይ አርጎ አታደንቁሮ መናት አንዷ ነሽ ባክ ምን አበድኩብ ሞትኩል ከነፍኩል ምናምን ምናምን ብላ እኔ ደሞ ሌላ ሞዳት የኔ መላት ገርል ፍሬንድ አለችኛ አት በዚህ ምን ሴት ምናምን ነገር ታቃለ ትልቅ አይደለም ይሄ አበስኩ ገበርኩ እና ብላክ እንድሜን ቦሰድከው ይፍታ እንደባል አሰሙልኝ ግዴሉት ስለዚህ ማ በእናትህ አትነግረኝም እሺ በቃ ትመቸኛለች እንጂ ሙዴናት ወይ ሙዴናት አረፊታውራር ይሄ ልጅማ በቀላሉ እንዳይለቁት ረግጣው ስጋውት ስለሆነ ነው እንጂ ማ ቀለበት መንገድ ወስዶ ነው መኪና ማስገጨት የነበረ ሙዴ በዚህ እድሜ አንተ እጅክ ላይ ጅምብራው በቃ ውጣ ምን አጠፋው ማካሻው ማክ አሁን ከኪል ከቅብ ማኪላል ምን አይነት ጃርት ትውልድ ነው ወንድ
እንዴ ነጭና ፊት አውራሪ ባለውል ዶዳግሚ መጠየቅ ያውንብኝና ታጋይ ስለነዚህ ቅርስ አዛዋሮች እንደ ነገሩት መረጃ ይኖራል? አው እነዚህን ወንጀለኞች ለማያዝ እነሱን መመሳሰል አለባቸው። በጣም ወርደው ማንንም በማይጠረጥራቸው ሁኔታ ከማህበረሰቡ ጋር በመቀላቀል ስራቸውን እንደሚሰሩ ነው። ሞልያ መጥረቂያ ቁራሌ ሞልያ መጥረቂያ መጥረቂያ ሞልያ መጥረቂያ ማን ነው ቁራሌ ማይ ምን ልዌ ሞልያ መጥረቂያ ትፈልጋላችሁ? ልኛ ሃንስ ልዌክ ብርካ ጠርሙስ ያለው ቁራሌው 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 ስንት ገዛኛለ? አንዴ ኮ ፍሪጅ ያለ መዞሮ እና ምን ደም ያንከራተተ? ኦኬ መንከራተታ አለ ለከ ነኝ እንኳን አመሰግናለሁ። አትጥፋ ለመርሽ አይገኙም ነገ ጥላቢስ ወይኔ ዛሬ አድ ሙርት ይዛላችሁ እንዴ? ምን አይነት ጉንዳን ሰፈር ነው እናታችሁ? ነው አጣራ ምንድነው መጣራው? በቃ መጣናል እንዴ? ቆስራ ቢሆን ፈቃ አድ አስፈልግ ደዚህ እንት እንትላል እንዴ? ወፎች አሉ እንዴ? የማን ናቸው ወፎች? ወፎች ጉጃቸው ላይ ደርሰንበታል። ያው በቅርብስ ደርሰንበታል። ወፎችም ቤት ለማፍረስ ዝግጁ ነው። ማማ ፍራሲ አው ያደኩበት አርችን ክሪሎ በቃ በተን ከጀርባውን ከለም አርጎተ ክላም ቷ ቱሽ ዳይ ዴይ ማ ዱ ቁራሊው ደዋጭ አ ልዌክ ንዌክ ቁራሊው ልዌክ በነገራችን ላይ እዚህ ቻገር ጣፋንታ እጃችን ላይ ያለ በአሁኑ ሰዓት ጥበቃ አለ የተባለ ቅርሶቻችን ሁሉ እየተዘረፍን ያለ ነው። እኛ ግን ያው ካንቻ ይበልጥ ብለን አንቺ ጋር ያለ ነው። ምንድን ካንቻ ይበልጥ ማለት እንደምር የምትቀላቀሉት ሰዓቱ እንድታውቀው ነው ማለት ምን ያህል ለኛ ሰዓት ምን ያህል ኢምፖርታንት እንደሆነ። በዚህ ሰዓት ስንት አብያተ ክርስቲያናት ባዶ ቀርተዋል መሰላችሁ? አብያተ ክርስቲያናት እኛ እያወራንሽ ያለ ነው ስለ ቅርስ ማስመለስ ነው አይደል እንዴ? አብያተ ክርስቲያንና ቅርስ ምን አገናኛቸው? ፍየል ልደታ ዝምዝም ሰበታ አንተ አውስ አሰብሽ። ልክ ነህ፣ ግን ብዙ ቅርሶቻችን እዛ አካባቢ ነው ያሉት ብዬ ነው። ገምር ነው ጣለት በጣም ከባድ ናቸው። ስለዚህ ንወጣለን። በማንኛውም ግዴላችሁ አሁንማችሁን አዳምጡኝ። እናንተ እዚህ ጋር አንተ አካም ይቀኝ ዳይ ጉምስ ብለ አስወጡ ድንቀማ ማራናት ቴንክ ዩ ናችሁ አይደለም እንዴ?
ኦይ ማነው እናንተን አጥር ዘለያ ያደረጋችሁ? የመፈተሻ ፈቃድ ሳትይዙ የሰው ግቢ እንድገቡስ የፈቀደላችሁ ማን ነው? እኛ እናንተ ጋር ከመደወላችን በፊት አጣራጣሪ ነገር ስላየን ዘለን ገባን እንጂ በየቀኑ በተሳሳታችሁ ቁጥር እነዚህ ሰዎች እንዲሸሹ ድል እየሰጣችኋቸው እንደሆነ ታውቃላችሁ? ስለነሱ ወሬ አነፍንፉ እንጂ ሌላ ነገር አድርጓል ተባላችሁ ምን እንዳደረሱ እየቆጠርኩ ነው። ደሞ ከመካከላችሁ ሚስተር የሚያሽልክ ካለ ወየውለት። ትንሽ እንኳን ንፍረት ምሉ የለም። እንደዚህ ለብሰ ከኔ ጋር ግብዣ ልትሄድ ትፈልጋለህ? አታፍር? ኧረ ላሽ ፋዘር እና ታዲያ ቆይ የግድ ልክ እንዳንተ ወገብን ማስጨነቅ አለብኝ እንዴ? እሱኮ የወንዶቹ ልክ ነው። አይሰማኝም እኮ እንድትሆኑ ነን ስልክ ያሸከማችሁ። የትኛው ንግዳችሁ? የትኛው ስራችሁ? የትኛውስ ሁኔታችሁ አስጨንቋችሁ ነው? ተረም ረም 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 ጊዜው የመረጃ ነው። ከዘመኑ ጋር እኩል አብረን መራመድ አለብን። ባስማ በምንም ተምር አይጠረጥሩም። መኪና እዚህ መጣሉ አይጠረጥሩም። በፍጹም እንጂ አሁን በግድ መጣሉ ብሎ ይስተብቅ ቀድመን በመኪና በጣም አረ ደስ ይላል። እንደውም እኔ ጋቢና ልግባበና የት ነው ጋቢና? ገና መሽቶ ወሰነ ገና አንተ ምን አንገበገበት እኮ ስልከተይ ነው ጋቢና አለ። የት አለ መኪና? ይሄው ይሄው እዚህ ጋር ነው። ይሄ አንተን ከያዘው አንተ ከኋላ ግባ ጀምሶ ከኋላ ግባ ግዛ ተባክ ትራክተር ነዳን ነው ይሄ ማቀቅ ማላ ነው ግባ አንተ እዚህ ግባ እዚህ ግባ እንደ አንተ እንዴት ነው የሚከፈተው? እንዴ ቢልትንሰር ሄይ ቢልትንሰር ቢልት መቀነት ነው ቢልት ነው አበላውን አሩፋና ተነሳት ይ አንተ አትነጫነጭ ቢሉ በል ምን ላርገው ታዲያ እኔ እዚህ መጣ መኪናው እናና አግሯ እና ምን ትጫለ እኔ ላይ አይ ደም እኮ መኪናው ካንጋሮ እሺ እዛ ኮንቂ ያቸው ምን ነው ማበና ተደ አንቀባረረው ወሰድኩ አንተ ምሩን ትነጫነ ምን መታንቀባረኝ እዚህ ጣይ ያስፈልጋኝ እኔ ትራክተር ምን እንደው ማልተናገርኩ አንካሮ እንደው መና ድረስ ወርጀ በግሬ እንድከተል ነው ረድም ትነ ምን አይነት ሰው ይሄ ነው እናት አቁሙ ነው ናውረድ አንተ ቁስኛ ናውረድ አንተ ብሉሽን ተመልካች ይወላችሁ ሰምኛላችሁ? አሁን ምንድነው የምናደርገው? ወደ ፍጭት ነው ዞራለን። መኪኖስ አድፍጠ ቁጭ ነው የምናያቸው። እሺ ያንዳንዱ እንቅስቃሴያቸውን እናያለን። ማታ ላይ እንገባለን። ተግባባን አይደለ? ምንም ወደኋላ ዝንፍ ማለት የለም። አንተ የትም አትሄድም። ተረዳኝ? አረ ልጆች አረ አረ መጥቶ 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 ተበላ ተበላ ወይኔ መኪና አረ ዘበና ያዘው መኪና በቃ ይውረድ መጥቶ አውረድ በቃ ይውረድ ወይኔ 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 አለ ምን ይደረግ ብሮ አትሩ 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 ይሰጣኝ እኔ በሰራ እየሰራው ነው። ቁልፉን ለማስቀረጽ ከፍተኛ ጥረት እያደረኩ ነው። ነገር ግን በአሁኑ ሰዓት መጻፉ መንካት የምንችል አይመስለኝም። ምን አንችልም? ስማ ጊዜ የለን። እነዛ ጅሎች ሲፈልጉን ነበር። ምንድን ነው ምክንያት? ምክንያቱም አገር ውስጥ የሚካሄድ ከፍተኛ ፕሮጀክት መጻፉን ይፈልጓል። ለዛ ነው እንደ አይነ ብሌናቸው እያዩት ያለ። ለማስም መጽሐፉ ወደ አዲስ አበባ ዩኒቨርሲቲ ነው የሚገባው። ያኔ ደግሞ ከፍተኛ ጥበቃ ነው የሚደረግለት።
መስዋዕትነት መክፈል አለብን። የሰው ነፍስ ማጥፋት መጽሐፉም እዚሁ ማስቀረት አለ። እዛው አካባቢ ያለ ነው ደርሰናል። አሉ አሉ አሉ። አይ ቆይ አው የሆነ ነገር ያየውባቸው እንቅስቃሴ ለፈግፍጉ ነው። አመለጡ ተመና ዱዱና አንተ ዱሩ አታመልጠኝ። ና ና ና ዮ ጋዛ ካንጋሮ ጅብራው ጅብራ በዚ ካንጋሮ በዚ ወጥ ፈርጅሽ ሰላም ነው አረን እ በስማ ወለ ፈልኩት ሽምቁ ገበቃ ምን አረጉ በቆም ያጠመቁኝ ተው እንጂ ያንተ ይሻላል እንዴ አትፍሩ አትፍሩ ና ና ያው አንበሶች ማን ጣለው? አምስራው ነው ጣለው። እንዴ እኔን ጣራ ላይ እንደ ሰቀለኝ እኮ ነው። ምን አንተ መተው? አረ ለስራው ነው ጣለው። ወይ ጀመ ጂግጫቲ ነው ባጓላ ሲራ ወይ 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 ሼም ባባው ድቢ ወይ ጀምቦ ወይ ኖማዶ ቲግሮ ፍንቅጨት ወይ ጀምቦ ወይ ለዩ ማባዶ ባዶ ባፎርቢ ለዩ ጀምቦ ወይ የት እንደሏት እናገር? አልጠፋ ቦታ መንደርስ ምን ታረጋለ? ምን ታረጋለ? ቆፍጮ ቤት እንደለቃችሁ እናቃለን። የት ነው ያላችሁ? ተናገረ። የት ነው ያሉት? ተናገረና አንተ ወደም ትሄድበት እኛ ወደም እንሄድበት ነው። እ? ማላንም ታላቀጣው አንተ? ማላንም እንዴ? አንተ ነው ታውቁ? ረብ ረብ ብራው ስማ ያው ፈጥቼ ነው እሺ ወል መከታከት ጅብራ ቶይ ቶይ በቃ ጅብራ ታድምኝ ረፍ ረፍ ይያል ረፍ ጅብራ ረፍ ጅብራ ረፍ ረፍ ተው ተው ተባልካረ የሚል ግብጽንም ፊልም አይቷል እንደዚህ ያርገን ነው እንደዚህ ጥርስን እንዳለ ምን ነክሩ አሁን አይኑን ላጥፋው አይኑን ላውጣው አይኑን ላውጣው አፍንጫ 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 ይሻላል ተናገራላ ተናገረ አንተ ተናገር እንጂ እውነት ከሱ እናንተ ፈርጪ መረጃ መስጣችሁ ይመስላችሁ? አሃ መረጃ መጠበቅ ነው። በጣም ጥሩ በጣም ጥሩ። ቆይ ተሻለ ነገር አለኛ። እንዴ ተውጣታላ? እንዴ ተናንቀናል? አላወቅም በቴክኖሎጂ እንደታገዘን። ከመሞቱ በፊት አንተም ብሎት ሰው ጣራ ላይ ሰቃይ። በቃ አንተ ፈገግ በል አንተ። ቶቶ አይደለም ቶቶ አይደለም ቶቶ አይደለም አረ ለምን መሰለ ለከገኝ መቃጠል አለበት ለከገኝ መቃጠል አለበት ለምን አናቃጥለው እኮ ጥሩ ነው እንደዛማ ሆነ ጥሩ ነው ይሙት ዱባ የሚያክል ሰው ይብይ መጥበስን ከዚህ ቢጠለፍ እሱ ለምን ሌላው ይጠፋል ከሚጠፋብን ወራና አንተ መናገር አይቀር እኔ የምለው ለምን ቦታ አትቀያየሩም? ቁጭ በል። ከወንጀለኞቹ ጋር ነው ያልኩት። የወንድ ወጉ ወንጀለኛ አሳዶ መያዙ ቢያቅታችሁ ምን አለ ወሬውን እንኳን በአግባቡ ታደርሱ። ጌታ እግዚአብሔር ይስጥልኝ። እኔ ይስማማኛል። እንደውም መቀጥቀጥ ሰልችቶኛል። ከልጅነት እስከ ወቀት ምን እንዳደረኩት አላውቅም። አልሞት አልኩ መሰለኝ እያስደበደበ ይሄኛው እንኳን ጋር ነው። ስለዚህ እኔ አሁን በቃ ስምሪት ቀይሩኝ። እኔ ይሻለኛል ወሬ መሰብሰብ። ቁጭ በል።
መደብደብ መታለል አይሰለቻችሁ? ሰልችቶኛል። አስቡበት። እናንተን የሚተካ ከሰፈራችሁ ልጆች ለዚህ ስራ እየመለመልን ነው። አረክፍ ነው። በመጨረሻም ሙሉ በሙሉ ከስራቱ ወገዳላችሁ ማለት ነው። ወይ እንዴ ምን ነው እንዴ ደርሰንባቸው? አሪ እጃችን እኮ እየገቡ ነው። እኛ አራፊነት ወስዳለሁ። ሁላችንም ነው። ይሄው ግዴሎት እጃችን ላይ እኮ ገብተው ነው የሚያመልጡን። ስራውን ማጣት አንፈልግምና እንዶ ይፈልግም አንድ ድልስቱን አንድ ድል ብቻ። ጌታዬ እኔ ግን ስምሪት ቀይሩ። ስምሪት በቀየር ነው ደስ የሚለኝ። ቀይሩ። ወይ አንድ አንድ የመጨረሻ የመጨረሻ አይደል? ምን አሁን ኮቴያቸው ነው ይዛባል? አንድ የመጨረሻ አይደል ብቻ። የፈላው ሀስኪ ደፋ ድረስ ማለት ነው። ይቴ ብዙ እኮ ጠጠረናል። የፎቶን ይመልከቱ ሲው። እሺ እሺ ከትላንት የቀጠለን እንማራለን። ጥያቄ ካላችሁ ጠይቁኛላችሁ። የሚኪያስ አባት ነኝ። አረ በልበሉ ጣ ያማል እንዴ? ቆይ ምንድነው? ምን ነካ የኔ ልጅ? እንዴ ልብስ ትመጣለህ እንዴ? ተረጋጋ እኮ ነው አባቴ አይደለም። አረ በማርያም ጣ ቆይ ተረጋጋ። እሺ እሺ አባዬ እንዴ አራስ መዘዝክብኝ። አረ ጣ አባዬ አባት ይቅርታ አባት፣ ልጆቹ ብዙም ግንዛቤ ስለሌላቸው ነው ያው ልብሱን የማይወዱት። ሰማሽ? ለነገሩ ከማን ማሩ? ቀኝ አዝማች ደጅ አዝማች ፊት አውራሪ እንደ ራሴ ሹመቶች ለእናንተ ማፈሪያ ይሁኑ። ምንስ ብትይ የእናንተ መምህርነት ምኑ ላይ ነው? ትላንትን ንገሯቸው፣ የራሳቸውን ጀግና አሳውቋቸው። ምን ባረኩ ነው የተገፈተርኩት? ምን ባረኩ ውነ ስለ እኛ ብለው የሞቱ ስለዚች ሀገር የወደቁት? ምንኛ ያፍሩ ነበር! ምንኛ የሚታመሙ ነበር! ሳችንን ስለሰጠን ነው ማፈሪያ የሆንባችሁ። ምንድነሱስ? ምን ይሰራል ይሁሉ ፎቶ እንዴ? ለፌስቡክ ፈልገው ተሆናላ እንዴ? ዘንድሮ እኮ እንዳለ በቃ እንደዚህ ያሉ ምናን ፎቶ እየተነሱ ፌስቡክ ላይ ለቁት እኮ ነው። አቤት አቤት! እኛ ራስዎ አሁን በቃ የሆነ ስንሰብረው እኮ ፎቶ ተነስተን ፌስቡክ ላይ ብንለቀው እኮ ራስ ላይክ በላይክ ታቃለ። በጣም ፌስቡክ ደግሞ ዋን ነው። ጨረስክ? አዎ
ከዛ ውጭ እናወራለን አንድ እና አንድ ልንገራችሁ እስኪ ፈልጉ እስኪ አንድ አንድ ነገር ምን ባዶ አይደለም ታየኑ አይደለ ለፍንቷል ብቻ ምን ወጣይ እንዴ ላሊበላ ሲቆረቆር ካቦ ነበርኩ እንዴ በምን እንደ አይኖር ከዱርዬ ገምሯሯጡ እንዴ ያድለው ሀገር በሪኮፍተር ያባረራና በመድር ለመድር ከሌባ ጋር አረ ተወይ በላት አረ አይበላ አረ ባካችሁ ስንቱ ለሀገሩ ይዋድርቅ ይለንዴ በየብሮ ስንቱ ይወድቅ ይለንዴ ምን መሆናችሁ እናንተ እዚህ መንደር ለመንደር አለ እንዴ ፍቷርና ታያችሁ እኔ ጎንደር ቤተ መንግስቱን ራሱን ቢሰጡ እኔ ከዚህ በኋላ አልወጣም አረ እባክህን ከቀበሌ ቤት ስትወጣ አለ አረ እባክህ ኮንዶሚኒየም ስገባ አለ አረ ተወንዳቱን ተው ኮንዶሚኒየም ያለ እንደ ከፈለጉ ይሰሩት የሰጡንንም አንዴ ሄዶ ሰባት ሆኖ መጡ ባይበላ እንዴ ባፍንጫዬ ይውጣ በቃ አልኳችሁ ከላይ አውሮፕላኑ ከስር መድፉ የሚገርም እኮ ነው የሚሊክ ናገር የጣይቱን አገር ባጥንታቸው ማቆመን አንሰጥም አላቸው። የሚገርማችሁ እኮ ነው ጣሊያኖቹ ከበቡን እየተጋተግን ሳለ ዞር ስን ጓደኞች የሉ። በዚህም ጊዜ ጣሊያኖቹ ደስ አይላቸው መሰላችሁ? እኔ አባታችሁ ወገን አልኩትና አንገት አንገቱ ቀላሁላችሁ። አድን ቸራርን ያንተ ላሳሙራይ ላይፋ አረ ምን ያን ጊዜ በተወለድኩ ዘራፍ አንገት አንገቱን መቅላት አንገቱን ቀለት አሁን ከረባሰ ለምኩ በጥፍ የሚመታ ሰው የለም እኮ ፊታውራሪ ያሁኑን ታውት ያሁኑን ሄ ሟች በየአደባባይን ከራተታል ገዳየታል ምን የኔ ልጅ ወንድነት ማጥሮ ቀረኩ ታዲያ ወንድያታል የለም የታል ይሄው ይሄ ቀረኩ በቃ እና ምን ወንድ ነው አይደለም በኋላ ሲወንድነታችሁ በኋላ እናውራ ስለወንድነታችሁ እንደው ይፈታል እንደው ይሄ ነው ግርም የሚለኝ ነገር ያን ሁሉ የታጠቀ ሰራዊት እንደው ማሸነፍ አይከብድም ማሸነፍ ሁሉም ጭንቅላት ላይ ነው ምን ብትታጠቅቆ አይምሮ ካልታጠቅ ሸክም ነው ዛሬስ መንገዱ ይጠፋል ለምን ይመስላችሁ ጭንቅላታችን ሳይዘጋጅ እየታጠቅን የመዘመን ጥቅሙ ሳይገባን በዘመናዊነት ተከበን ይያዝነው ሁሉ የተሸከምነው እንጂ የምንጠቀመው አይደለም ባልተዘጋጀ ጭንቅላት ሁሉም ሽንፈት ሁሉም ሸክም ያውም እኮ ጊዜው ተለውጧል በቃ ዘመኑ ቴክኖሎጂ ነው አውሮፕላን ድሮን እንደዚህ ይበራል ቦምብ እንደዚህ ይላል ዱአ ነው በቃ ይፈነዳል አፍጋኒስታን ኡዝቤክስታን ፓኪስታን በፈነዳዳት ነው እንደ እናንተ በእናንተ ጊዜ እንደዚህ በጋሻ ነው አጥቶ በዚህ ጋሻና ጦር መስሎኝ ዛሬ ቆምከው ምን ይላል ይሄ ሁሉም ተሸንፋችሁ ነው ጦር ሜዳ የምትገቡት ከንቱ ምን ተጣጣው ስለነዚህ ቁጥሮች የሚያውቃለ እነዚህ የኛ የግዝ ቁጥሮች ናቸው ማንነታችንን ነው ለማንኛውም ባለፈው ክፍለ ጊዜያችን ስለ ሀገራችን ጀግኖች እናወራለን ብለን ነበር በተሰማሩበት ሙያ ምሳሌ ስለሆኑ ሰዎች ዛሬ አንድ ሀገራችንን ጀግና ለእናንተ ጋብዣለሁ ሀገራችንን በተለያዩ ዓለማት ያስጠራዋል ለሰዎች ስራ እድል መፍጠር እንጂ በገንዘብ ድጋፍ ስለማያምን የኢትዮጵያ መጠሪያ ስለሆነ ሰው እባካችሁ በክብር ተቀበሉት ሻለቃ አትሌት ኃይለ ገብረስላሴ ሰላም ነው ደህና አድራችኋል በጣም ነው ማመሰግነው የነገ የአገሪቷ ተረካቢዎች እኔ ዛሬ እዚህ የመጣሁት ዛሬ እናንተ ውስጥ ስለ ወደፊት
ስለ ኢትዮጵያ የራሳችሁን ጀግንነት ምን እንዴት እንትፈጥራላችሁ የሚለውን ለነግራችሁና ላስገነዝባችሁን የመጣሁት እዚህ ውስጥ ያንዳንዳችሁ ምን ያህል ራሳችሁን እንደፈተሻችሁት ነው ያላቀው። በእያንዳንዳችሁ ውስጥ የራሳችሁ ሆነ ጀግንነት አለ። ያንን ጀግንነት እንዴት እናውጣው? ድሮ የኛ አባት አያቶቻችን ጀግንነታቸው ጦርነት ነበር። የዛሬ ጀግንነት ግን ሌላ ነው። የዛሬ ጀግንነት ግን ራስን አሸንፎ ከሌሎቹ ልቆ ከሌላው ዓለም የተሻለን ህብረተሰብ ፈጥረን መኖር ነው የዛሬው ጀግንነት። አሁን ይሄ ትውልድ ከዚህ ተነስቶ ድሮ የኛ አባቶች የተዋጉትን ጣሊያንን በባህር የሞቱ የወደቁ በበረሃ ማቋረጥ አይደለም። ዛሬ የራሳችሁ ሆነ እያንዳንዳችሁ ውስጥ ፈትሹ። ያንን ጀግንነት እናውጣው። ያንን ጀግንነት ደግሞ መታወጡት በምንድን ነው? በምትሰሩት በምጥረታችሁ እንጂ በሶስተኛ ወገን ወይ ደግሞ በሌላ አይደለም። ሲሆን ሌላ ከተጨማሪ አንድ ሰው ሳይሆን ደግሞ አትሊስት ራሳችሁን ማሸነፍና ፕሊስ ራሳችሁን ፈልጋችሁ እንድታገኙ ራሳችሁን ጀግና እንድታደርጉ ነው እዚህ ዛሬ እናንተ ጋር የመጣሁትና በጣም ነው ማመሰግናችሁ። ፕሊስ ነዛ ጅላጅሎች ከዚህ ለቀዋል ብሎ ነው የሚያስቡት። የነሱ ነገር አይደለም የሚያሳስበው። ከጀርባቹ ያሉት ናቸው የሚያስፈሩ። በዚያም ምክንያት እዚህ ቤት ታፈኝ የመሞቴ ነው። ግን እኮ ትንሽ ዝም በል። ምንም አይነት ምክንያት መስማት አልፈልግ። ሰዎቹ መጻፉን ያፈላልገን እንደሆነ መረጃ ሳይደርሳቸው አይቀርም። መጻፉ ከትምርት ቤት የሚወጣበት ቀን ጥቂት ቀን 5 ቀን ለዚህ ደግሞ ኃላፊነቱን የምትወስደው አንተ ነህ። ሰሙኛላችሁ። አሁን እርግጠኛ መሆንበት ቀን ነው። ቀንቀ ምንም አልተሳካለን የሉም ብሎ ስለሚያስቡ በማታ ይመጣሉ። ወፍጮ ቤቱን እንከባዋለን። ዝግጁ ናችሁ? አዎ። ኮራ ይሄን ማድረግ ያለብን እናረጋለን። ገብተን ማረጋገጥ አለብን። በቃ አንተ እሱን ብቻ አስተንቀቀው እንጂ በኔ በኩል እንኳን ችግር የለም። እርግጠኛ ነኝ ችግር የለው። አንተ እርግጠኛ ነህ? እንዴ እኔ ተዘጋጅቼበታለሁ። የሚገርም እንዳለ ዲቴክቲቭ ፊልም ላይ መተው እንታ ኮራይ ነው። በቃ ፒንክ ፊልም ላይ ምን ያያቸው ነገሮች እንትነል በላያለሁ። ቀማም እየመጥቻለሁ። ከዛ በኋላ እኔ ኮራ ያዝኩት ዶላር የነኝም አቆ እለው አንድ ነገር ወጣ አይዟችሁ። ይሄ ልጅ ላይ ኮራይ ነው። ምንድን ነው ያዘው? እንጃ ፊልሙን ሰራ። በቃ እንዴ ሰራ? አዎ። ይሄን አሁን ተቀምመው እንትን ነው ክሎሮፎርም ቃው እንደዚህ ታረግና ፊልም ላይ ልክ እንደል አው ኳላ ትሄዳለ። ምንም በቃ እንደዚህ አልሄዳ ማያ ማኮራይ ዛሬ በጣም እኮ የሚገርም ነው። ካንገ አቻ ወጥኩ እዛ ወላች እዛ ሞተች። የቀለል ሙድ ያዘ ነው። ወጥኩ ካንጋሮ ምንድነው ያሽፈሩ? ካ ካንጋሮ አንተ ተረሳተ ለምሩን ነው ተኝቷል እኮ አተውም እንዴ ተረሳ ሰማ ይሄ ለሌ የተዘጋጀ ነገር ተሸጣሽ አንተ ምን ትሆን ነው ተውሱ ለሌ ባይ የተዘጋጀ ነገር ጅምብሮ ምትኩ አሁን ከናንተ ጋር ስራ ይሰራል። ምድረ ሬሳ ምን ነው ጅብ ጎተተልኝ ዘፈር ነው ጅብ የለም። ፌመስ ሰው ጉዶነ ታያለ አባዬ ፌመስ እኮ ነው የራስ ጉዳይ እንዴ። ሙስናን ካልተከላከል ነው ካልተዋጋ ነው አልኩ ሲል ከርሞ እራሱ በሙስና ወንጀል አልተጠረጠረም መሰለ። ምን ታዳነቃለህ? አይገርምም? ምን ይገርማል? አዳናቂ የራሳችሁን ታሪክ እኮ ነው የምትናገር። ሰማ አንድ ቄስ ከቅዳሴ በኋላ ምዕመናኑን እየሰበኩ ይያለ ሁለት ያለው አንዱን ይስጥ የተራበን ያብላ ዋጋው ብዙ ነው ስለመስጠት ሁሉ ይሰብካሉ። ሲያበቁ ወደ ቤት ይመለሱና ሊቀይሩም ይፈልጉት ልብስ ቢፈልጉት ያጡታል።
ሚስታቸውን ማስጠርተው ሰማሽ ልጅና ተሻል ቢሏት አይ እንደ አንድ ምስኪን እርቃኑን ባይ ልብሶትን እኮ ሰጠው ብትላቸው ማናዞሽ ቢሏት እርሱ አይደሉም እንደ ጧት ሲሰብኩ የነበሩት ብትላቸው ታዲያ ምመናኑን አልኩ እንጂ የኔም ቢያለው ሰማ ለዚህ ነው አስተምሮታችን ስብከታችን አፋችን ላይ የቀረው ሐሳቦቻችን ሁሉ ዳር አይደርሱት በእናንተ ቃላቶች ያልፋሉ እንጂ ከልባችሁ አይደርስም የናንተ እናንተን ካለወጥ ከማን ምን ትጠብቃላችሁ ልጅ የሰማይ ነው ወይስ ይያዳምጥክ አውሽ ሰማውክ ምን ተፋጠን ቁጭ ብላን የለም እንዴ? እንሰሙኛላችሁ? ያላንዳች ምክንያት ማለት ነው። ያፍቱ መጻፍ ላይ ያለው ቢቶ አልበዛ። ቢበዛ ምንድነው ያረጋግጥ? አዳምጥ አንድ ነገር ይኖር ዋላ። ቢበዛ ማገዶ አይደለም አንደዚህ ከምሮ አይመቁት ማርለ እንዴ አይደለም ምን? ስታስበው ደሞ ስንት ቅርስ ይያለው መጻፍ ላይ ምን ያረጋል? ይቻገር። ይቻገር ለኛ ነው እንጂ አለውነቹ ስንት ቅርስ እንዳላት? አሁን ሲሰለች እኔ በጣም ሰልችቶኝ ሰውቹ ድካቹ አጥፍቷል ቆማ ማለት ነው አሁን እንዶም እዛ ሰፈር ሄደን ቁጭ ብንል ሰፈርም ስንቀመጣለን እዚህ መቀመጥ ነው እዚህ በቢያንስ አሁን ይከፈለናል አሁን እኔ ስለተናገርኩ አይደል ተቃውሞ እኔ ስለተናገርኩ እና ምንድነው እየተከፈለ አይደል እንዴ ስራ ነው ስራ መሆኑ ነው እና አው በእናት ትሁን ለራሴ ትጂ ናፍቃኛል ትጂ አው በጣም እንዴ ዛሬ ለምንድነው ማንጋብዛት ማለት መሰለኝ ስራ ጋር አይከፈላችሁ ግን እናንተ አንተም ማነ ተዛዛ አንድ ሁለት ቅዳለ ዝም ብለህ ታወራለህ እንዴ ወድብ እየጠጣ አንድ ቀን ሙዚየም ገብተህ ገብ ጎሚታ አጣቀም ቀሳስ መላሽ ትባል ቅርሳችንን ሳናቀኛም ብሎ ቅርሳስ መላሾች አንተ እኔ ምን ቅርሳለ እንዳለ ተዘርፉ ይል እንዴ እንዳለ ምትያቆ ፎቶ ብቻ እኮ ነው ምን ፎቶ ነው ይሄ ምንድን ነው ይሄ ፎቶ ራሱ ቅርስ ነው እኮ እሺ እንዴ ካንተ ይኸውልህ እንኳን ደህና ቆየን አትደገፉት ይላል እኮ አትደገፉት ይላል አትደገፉት እንደሜ እናውራ እንጀምር እንደሜ ይሄኛው ማን ነው ከዚህ ጀምር የማን ኮፍያ ነው የማን ኮፍያ ይጋሻል ስልክ አንስተህልኩ እልሳዬ እንደ ልኮን ደረግ ገና አስከታዞር ቀጠሮ ላይ ያልፋል እቺስ ምንድን ነች ለረጅም ዓመታት ታሪካችንን ያዘው ቅርሳችን መጽሐፍ ቅርስ ነው ትልቅ ቅርስ እንጂ እንዴ ብዙ ስልጣኔዎቻችን የተደበቁት መጽሐፎቻችን ውስጥ እንዴ ቆይ ትምህርት ቤት ምን አስተምረው ነው የለቀቁን ይሄን እንኳን አነቀ ፎቶ ይሄን ፎቶግራፍ ቤታችንን መረብርን ያገኘ ነው መጀመሪያ ቤቱን ከበበ ለሶስት ከዛ በኋላ አጥሩ 2 ሜትር ከ ስተኩል አረ ሩብ ጉዳይ ለሶስት ለምን ሶስት ተኩል ይሆናል እንትኑ አለ አይደል ኤሌክትሪክ እንደዚህ ዳንጀር የሚሉ አንተ ልብስን ጥለህበት ይገባል ሶስት እሱ ነው የሚያክሉና ምንም አለ ካንጋሮ ስለው አለፈ ይገባ ጅምብራው ተጋትሎ ገባ ኮብራው ብሎ በሩን ከፈቱ ይገባል አረና ምንም አለ በሩ በረገር ነው ስንገባ ይሄ ነገር የለም በጣም ብዙ ነገሮች ላይ ያገኘነው አይ ይመጡብናል ብለን አልተበቁም ከዛ በኋላ ብዙ አምልጧል እኮ ደንግጧል ያዩ አያታችንና ያዩ ደንግጧል እዚህ የተገኘውን ነገር ሁሉ ስማርት አይደለም እንዴ ሰበሰብነው ያው ይዘን መጣን ያው ጊዜ ሲደርስ ይዘነው መጣን አየው ጥቁ ይገርሞታል መጽሐፍ እኮ ቅርስ ሆኖ ተገኘ ዳቬንቺ እኮ ዳላልኩ ዳቬንቺ ብሎ ነበር አስተጥቆ ነው ያልኩ ቀን ብሎ ነበር ፊልም ይሰራል አሁን ራስ ፊልም ነው የሚሆነው እንደ ዳቬንቺ ኮድ ካንጋሮ ይሄ መጽሐፉን አወራንበት 2 ሰዓት ነው ማክሲም 2 ሰዓት ሁለት ዲስከሽን አደረግንና አንድ ነገር ገባን ትኩረታቸው እዚህ መጽሐፍ ላይ እንዳደረጉ እና ምንድነው ያ ማለት በቃ ዋን ዋን ተርኒንግ ፖይንት ወጪ ናብራልከ ዋን ዋን ኮድ ዋን አገኘናት ፈታ ያቺ ማለት ትንሽ ነው ከኛ ጋር ርቀታችንና ትንሽ ነው ቀርቶ
መጻፍ ብቻ ለማንኛውም የዚህን መጻፍ ሙሉ መረጃ አሰባስቡ አራ ችግር የለም ምንነቱንና የት እንደሚገኝ እንዶኛ ለሽልማቱን ላጠብቀናል እኮ ገና ድካማችን አይታችሁ እንዴችሁን አራዝማችሁ እንደዚህ ሁኔታ ውጭ ተልከን የኛ አሳባችንና ቅዳጭ ኢንተርናሽናል ሰው ነው አገር ወክለን ሌላ ሚሽን እዚህ ቅርብ ሱዳን አገርን በሆነ ነገር ላይ ብንገባ ነው ከዚህ ጊዜ መጨረሻችን ግን ያማረ እንደሆነ አረ ዋሊያ ሁሉ እናመጣለን እግዚአብሔር ጠፋዋለ ካለ I don't know. ቶስኔ ነው እናት አንተ የኔ ካንገዝ አራራ እህ ተለቀ ቀይ Come on. من 2500 كفلو انت تو شجر يلم انت مثلنا امين 200 برا واتو لك كفلو انت ارا شجر يلم عند رجل ياورانو لازم ما تاش شجر يلم لازم بري زنار شجر يلم قوردن تقبلوني አርደና ምንድን ነው ከብር ላይ 700 ብር ይነት አለ አረ አዎ ስልክን አምጣ ስልካችሁ ማን ጋር ልደውል ሲሙን አውጣውና ቀፎን ስጠብ መልስለት ጎበዝናም መልስ በቃ ብር አለኛ ለትጂየ ማን ያላንስም ይገባኛል በቃ ይገባኛል በቃ ይሄ ጨበር ላይ ከፈ በቃ ይሄን ነው በቃ አንተ ብልቃጥራስ አሁን እኔንም ይያዘው ቲቪን እየሰጣታለሽ ለሷ ጨምረውና እንትን ጋር ትንሽ አታስብም አንተ ግን ማረጎ ይነኝም አቆይ በጣም ለምን እየርሽ ጠብቂ እና ሂሳብ ዘግተን መጣን እየርሽ ጠብቂ የድብደባ ፕሮግራም አለብኝ ሂሳብ እንዘጋለን እስከዛ ይጃጅ ይጂ እኔ ከፍያለሁ አረ ምኑን ሂሳቡን ብር ይሸልልን ለምን እንደዛ አስፈላጊ ነው ብር አለን ተዘጋጅተን መጣን ጓደለኝ ስትላል ነበር እንዴ እኔ ሌላ ቤት ነው ጓደለኝ አልኩት ሌላ ቤት ለዚህ ማለት ለዚህ አለን ብር ለምን እንደዚህ ታረጋ አትን ሲሉ እንደሰማሁት ነጮቹ ይሄንን መጻፍ አጥብቀው ይፈልጉት ከያዘው ስውር መረጃዎች ባሻገር ሌሎችንም ተዛማጅ ምስጢራትን ያዙ መጻፍን ስለሚጠቁሙ ለምን ኢትዮጵያን የሚሸጣ አንተን ይመለከታ? ንገረኝ! ስራውንም ማትሰራ ከሆነ ከመንገዴ ዞር በል! አለበለዚያ ግን ገብተህ ስህተት ብትፈጽም እመነኝ ለታሪክ ነጋሪ ከዘርህም አንድ አይቀርም። ሳለግር ጉዳዩን ልዩ ቡድን ይዞታል ደርሼባቸዋል። ሌላው የሚሰልሉን ጅሎች ናቸው ብለን መናቅ የለብን። የጅል ዱላ
ይደርስ። በጃቹ ያለውን ወንጀለኛ ቀድማቹ ስጡ። ታውታሪ ግራ አጋቡን እኮ የምን ወንጀለኛ? ወንጀለኛው እኮ ቤታቹ ውስጥ ነው ያለው። ለምን እንደሆነ የምትደክሙት? የምን ወንጀለኛ ነው ፊታውራሪ? ቀርማቹ ለኔው ቤት ማሳደገው መካሻ ነው እንዴ? ማኪ ምንድነው የሚያወሩት? ፊታውራሪ ይሄ የኛ ሜክ ነው የሚሉት? ማይክ ያው ጻልሽ ነው ያው እያደገ ሲመጣ እየበሰለ ይመጣል። በዚህ ሁኔታው ካደገ ከሱ በላይ ወንጀለኛ ከት ይመጣል። ከሱ በላይ ሀገር ሻጭ ከት ይመጣል። እናንተም ተታሳድጓት ወንጀለኞች ማን ያሳደጋቸው? ይሄ ልጅ በዚህ ሁኔታ ካደገ ኢትዮጵያን ሽጥልኝ ብሉት አይሉን ያሻል። እኔ እኮ ምን ገርመኝ ቅርሱን ምታስመልሱት የትኛው ትውልድ ነው? ቅርስ ብቻው ሀገር ይሆናል? መልሱልኝ እንጂ ፊታውራሪ እንዴ ምንም ቢሆን እኮ የርሱ የኛና የሱ ትውልድ የሶስት ዘመን ሰዎች መሆናችንን ማመርሳት የለብን። አንተም ይሄን አትርሳ። የሶስቱም ዘመን መሰረት አንተ ነው የበላችሁበትን ወጭ ሰባሪ ሆናችሁ። ትላንትናን አትርሱ። ፍታሪ ለክኖት ሌላ በኩል መርሶ ደሞ እንደው ንዴቷንም ቁጣውንም እንደው ቀነስ አድርገው በሌላ መንገድ ቢሞክሩት ነው እንዳልኩ መንገድ ትክክል ላይሆን ይችላል። የሰነሰት ልምዱ አይጋባባችሁ። ቤቷን ሳታጸዳ ደጇን ታስዋለች። እናንተም ቤታችሁን ሳታጸዱ እንዴት ህዝባችሁን ትጠብቃላችሁ? ክኖት ፊታውራሪ ግን በቃ እንደ ድሮ አይደለም። አሁን አገሩ ሁሉ ተበላሽቷል። እንደናንተ ዘመን አይደለም። ባላላ ማህተም ላይ ማን እጁን ይሰዳል? እንደታችንን ማን ነው የሚጠቀም? መልሱልኝ እንጂ ማህተባችን ቢላል አይደለም የበጠሱብን?
ፊዘኞች ቅርስ ይላሉ ደግሞ ተሰማኛለህ? እንደዚህ ለፋውት የትም ተዝረክርኩ ለመቅረት አይደለም። በማንኛውም ዋጋ ይሁን ቅርሱን እጄ ላይ ይገባ ፈልጋለሁ። ችግር የለው። በእኔ ታይ ሱም ነው ይሆናል። ሰሙኛላችሁ? ዛሬ መጨረሻ ቀን ነው። ከዚህ በኋላ ስልታይ ማፈግፈግ ነው የምናረገው። እኔ ግን እኔ እዚህ መጻፍ ነገር በጣም ያሳስበኝ ነው። በጣም እርግጠኝነት የመጻፍ የገዳም ሰዎች እጃቸው አለበት እንጂ የከተማው በድ ብቻ ምንም ያረግለት ነው። የገዳም ሰዎች አሁን ዋናው ማረግ ያለብን ምንድነው? ይሄን መጻፍ ወንት ነው ዮና አዋቂ ወይ ምናምን ነገር ሰዎች መጠየቅ ይሄ እንዴት ነው ምናምን ብለ ምንድነው መዘላብደው አዋቂ ሰውን ጠየቋቸዋል እንዴ? በጣም እኮ ነው የሚገርመው። መጽሐፍ ቅርስ ምን እንደሆነ ዘራፍ የጦር መኮንን በየአደባት የሚያስመሰክር አቋናቱ የወለደችው አማቱ ትጓ የተጋባችው ዛሬ የኢትዮጵያውያንን ብቻ ሳይሆን የአፍሪካውያንን ታላቅ ታሪካዊ ቀን ለመዘከር አሰብንና የመታሰቢያዎቹን ትምህርት ቤት ጎበኘን። ስለዛሬው የአድዋ በዓልና ስለ ትምህርት ቤታቸው ሲያሜ ለምን የካቲት 23 ተባለ ብዬ ጠየቅኳቸው። የምትማርበት ትምህርት ቤት ነው የካቲት 23 ተባለ? እኔ እንጃ። አታውቀውም? አዎ። ምን እንደተባለ አታውቅም? አዎ። የካቲት 23 ለምን ተባለ ትምህርት ቤታችሁ? ዶኖኒ አላውቅም። እኔ በምን ምክንያት እንደሆነ አላውቅም። ምን አይነግሯችሁ? እኔ ነገረኝ መምህር የለም አላውቅም። መጽሐፍ ስታነቢ ለማወቅ ሙከራ አላደረግሽው? አይ እኔ ለእንደዚህ አይነት ነገር ብዙ ቦታ የለኝ። እዚህ ትምህርት ቤት ውስጥ እንደዚህ አይነት ትምህርት እስካሁን ድረስ አልተሰጠንም። የስለ ትምህርት ቤቱ ምንም አይነት ግንዛቤ የለም። በስተኛ ጊዜ ያድዋ ድል የሚከበር ያው እርግጠኛውኛ አልናገር። አድዋ ድል ለሰባተኛ ጊዜ አሁን ነው ፊት አውራሪ አላቅም። ለነገሩ በወቅቱ የተጨፈጨፉትን ኢትዮጵያውያን ለማሰብ ለማስታወስ ስለ ታሪኩ የምትጠይቁትን ሰው ብትፈልጉ አታገኙ። የተማሪዎች ታቃላ አይደል? እዛ ጀግኖቻቸው በደንብ ነው የሚንከባከቧቸው። ታደስ እንደዚህ ባመታ እንደ ቴሌቪዥን ላይ አስፈክሯቸዋል። በቃ እንደ እንቁላል በቃ እየተንከባከቡ ይዟቸዋል። እኛ ግን በየተራው ተወደቁ እንዳለ ሜዳ ላይ መጥቶ ነው በቃ ዞሮ ሁሉም ያቸው ይለ ስንቶቹ አርበኛ ዲኒ ተማሪዎችን አያቸው። እዚህ አሁን እንት ያሉት የመለሱት የሚመለሱት መልስ እንዴ ዘግዝቀ በርበሬ ማጠን አስተማሪውን ማጠን ቶሊያ ዘበኛው ራሱ ዘበኛው ምን ያረጋ ዘበኛው ምን አረጋና ነው የምታጠነው? ምንድነው አንተ ዘበኛው ቢት አንዳላ እንደው ምን አረጋ ወቀት ፈትሹ ያስቀባል እንዴ አንተ? ችግር አለ ያስቀባቸው አስተማሪውን ነው እንጂ ዘበኛው ምን ያረጋ? አንተ ባለፊውት ዘበኛ ነበርክ እንዴ? እንደተረብሻል እነሱ እኮ ናቸው የተዋደቁት ማለት እኮ ዘበኞቹ እኮ ናቸው። እኔም ላችሁ ኪ 6 ኪሎ ያለው ነጭ አውልቱ ምንድነው እሱ ነጭ አውልቱ 6 ኪሎ ያለው የካራ ኪሎ ታክሲ በብርካም ሳይዘምታ እሱ እሱማ እንትን ነው እኮ ጁላይ 4 ኢንዲፔንደንስ የአሜሪካን የነጻነት ቀን የነጻነት ቀን። አረ የአሜሪካ ሁሉ ዝም ይሰራል እንዴ? ንገረው በእና አረ በእና የቴጌ መነን ሀውልትን እኮ ነው የሚለው እንዴ? ታንቺ አረ ቴጌ መነን ትምህርት ቤቱ ጎን ያለ
እኔ ምንም ልጠብቃቸው አልቻልኩም። ምንም ልጠብቃቸው አልቻልኩም። አይደለም ሀገሬ ቤቴን ራሱ ማቆም አቅቶኛል። ትውልዱ ሐውልታችሁን አቁሟል። የከተማው ጌጥ አድርጓችኋል። ቀን ወጥቶ ልቡ ላይ ፍቅር ያነሰው ሳይሆን በፍቅሩ አይወደቀ ከፍ የሚያደርጋት እስኪመጣ ድረስ በእናንተው ለግቀለሩ ከቤት ወዴት ሄዳለ? በቃ የራስ የሆነ ጊዜና ሰዓት እንዲኖርኝ ፈልጋለሁ። እሱ ከየት ይመጣል? ስልኩ መጣ ጠራርጓችሁ ይዞ ሄደ። የነጮቹ ኳስ መጣ ጠራርጓችሁ ይዞ ሄደ። ስለ ራሳችሁ ምን የምታስቡበት ጊዜ ኖራችሁ ነው እንዴ ተጨነቀ? ከራሳችሁ በላይ የሰው ኑሮ እየወዘወዛችሁ። እኔ በቃኝ። ያደረ አለጄ ነው ብዬ ዝም ብለህ መስመር ሳትክ ስማ፣ ነገ ከኔ በላይ የምትጠላው ሰው እንዴት ወዴት እንደምትሄድ እኔ መንገዱን ባላሳይህ ስታድግ ከኔ በላይ የምትጠላው ሰው አይኖር። አታይ? ይሄ ሁሉ ጎዳና ተዳዳሪ፣ ይሄ ሁሉ ስራት እንዲህ የበዛው በስምታችን ውስጥ ነው። አልከለከለ እንገዱን ጨርቅርክል ግቡ። አሁን እናንተን ማመን ማቆም ያለብኝ ይመስለኛል። ይህ ሁሉ ስህተት የመጣው መቼም በአጋጣሚ አይደለም። ስለ መጽሐፉ እኮ በጣም የተቃረብን ነው መጽሐፉ ጋርና ምንጭም እያገኘን ነው። በምን ልመናችሁ? አንድ ሳምንት ጊዜ ብቻ ይስጡ።
ምንም ውጤት ካላመጣን ማለት ነው። ይፈልጉ ቁጣት ንቀጣ ምንም ነገር ውስጥ ንግባ መታሰር ካለብን እንታሰራለን። ምንም ነገር የመቀበል ነገር ዝግጁ ነን። ተሳምንት ብቻ አንድ ሳምንት በአንድ ሳምንት ውስጥ ወንጀለኞቹን ካላያዛችሁ ከእናንተ የተሻለ የሰለጠነ ኃይል እናስቀባለን። እንዴ ይባላል አሁን እንደዚህ? እኛ አለፋንም አልሞከርንም? አንዴ ቁራል ይሆነን አንዴ ባጥር እየዘለልን አንዴ ስንት መከራችን እናይተናል። ውሻ አባሮናል ስንት ተደብድበናል። አሁን እንደዛ ይባላል? አይዟችሁ እኛ ሰልጥኑን እኮ ብለን ነበር። እኛ አይዟችሁ አልታጥቁም ብለን ነበር። ኩዚ ቤት ነው ምርጥዛል እንደ አንተ። እሺ ናኒው አቦ ምርጥ ነው በእናትህም ብለ እንዴ? እሺ ኒው እህቀሽ እች ስንት ናት? እሺ በቃ ደስ ያለ ምረጥ። እግዚአብሔር ልጆች ስለ እግዚአብሔር ሙቱቱ እየ መስቦት አይደለም ሙቱ ሙቱ እየ መለመኛ ሙቱ አይደለም ሙቱ ደረስኩብሽ። ተረጋጊ ሙቱ ተረጋጊ ያማል እንዴ? ተረጋጋ። ምን አረጉ? አንተ ምን አገባህ? ዝም ብለህ እንትና ትልም እንደሆነ አራስ መዘዝከብኝ። አሩጣ አባዬ አይዞት። እሺ አባባ ስለማያውቁት እኮ ነው። ይሄ ሁሉ አንተ ካወከኝ በቃ አንተን ኃይሌ ለነጋሮኝ የቸግረኝ እኮ ነው ልጅ ነሽ። ልጅ አግኝተህ አጥተህ ተከብረህ አትነስ። ሁሌም አይነ ከሰማይ ተናገረኛ ተቆጣኛ ተው በለኝ። ቀማኝ አሞኛል ዛሬ አባዬ ተቆጣኝ። ተናገረኛ አባዬ ተቆጣኝ አታርግዘኝ ተቆጣኛ አባዬ አይ ምን አዲስ ነገር አለ? አስፈላጊውን ሁሉ አጠናቀናል። ጥበቃዎቹ የማይኖሩበትን ቦታ ብሎም ቁልፎቹን በሰነ ስርዓት ተዘጋጅቷል። በዚህ ሁለት ቀን ውስጥ ይፈጸማል። ብራቮ። እቺ ታሪክ ተናጋሪ የሞላባትን ሀገር ለቀን ታሪክ ከሚሰሩት ተርታ እንቀላቀላለን። ኮንግራ። ቪዛና ፓስፖርቱ አልቆላል። አትጠራጠር፣ ያኔ ማንም ዘራፍ የሚል ቢሉስ ማን ይሰማችኋል? ያልበላኝን ቦታ ሳክ ኖሬ ኖሬ የበላይ ላይ ስደርስ አልቋጀውን ጥፍሬ አለ የተባረከ ገጣ ከትላንት የተለየም ምን የተፈጠረ ነገር አይታችሁ ነው ድንከት ስለተሰወሩባችሁ? ጠፍተን እኮ ነው ከራሳችን ጠፋን። የሆነ ሁሉ ልብ ሰባሪ ልጆቼ ወደ ልባችሁ ካልተመለሳችሁ ለማንምና ለምንም አትሁ።
የሚባሉ ነገሮች ግልጽ ልትለዋወጡ ትኩረታችሁን አትጡ። ስለማይመለከትን ስናወራ የሚመለከትን ነገር እየገደለን ታውራለህ። ከየት መጀመር እንዳለብን እኮ ግራ ገባ። ሰልፉን እንደበተኑበት ጉንዳን ግራ ተጋብተናል። ሰልፋችን የቱ ጋር የተበተነብን? ማነውስ የበተነብን? ሰልፋችንን ካልያዝን መድረሻችን ሩቅና አጣጫቢስ ነው። እሱን መርምሩ። ሰልፋችን የቱ ጋር የተበተነው? እንዴ ፊታውራሪ ከጎናችን ይሁን እንጂ ምንም አይነት ነገር አያቅጥን። ይሄ ለኔ ለእናንተ ከባድ ነው። እናንተ መቼም አትለወጡ። እባካችሁን እባካችሁን እናንተን ሳይ የልጄ ሞት ከንቱ ይሆንብኝ። እኔ ቤት አትምጡ። ያመኛለሁ እኮ ምላችሁ ያመኝ። ተውት ማረግ የሚቅርብ አንድ አገሬን ብቻ ክፉ አታስነኩብ። ሞተው ስላቆሟት ህመሟ አለብ። አፈሯ ምግቤ ነው ምናስላለብ። የጎጆን ድንቅት ክብሬ በመድሯን ስሟ በስሜ ላይ ዘናለማሪነ። ውብ ሀገሬ ውብ ሀገሬ ውብ ሀገሬ ባንቺ ኮነው መከበሬ መከበሬ። እናት የሞተች ለት ባገር ለቀሰ አባት የሞተ እንደው ባገር ለቀሰ። ወዳጅ ዘመድ ቢሞት በሀገር ይለቀሳል። ሀገር ይሞት እንደው ወዴት ይደረሳል። ውብ ሀገሬ ውብ ሀገሬ ውብ ሀገሬ ባንቺ ኮነ። ቀልባችሁን ስለገዛ ስለ ዓለም ታሪክ ጽፋችሁ ነው አልኩኝ። ስለ አውሮፓ ስለ አሜሪካ ታሪክ ጽፋችሁ መጣችሁ። አንዳችሁም እንኳን ስለ ሀገራችሁ አልጻፋችሁ። ቆይ እናንተ ማናችሁ? ማናችሁስ ቢሏችሁ ማንን ትላላችሁ? ማን ብለው ቢጠሯችሁ አቤት ትላላችሁ? የኋላው ለፊቱ የፊቱም ለኋላ አስፈላጊ ነው። የትም ሄዱ በዓለም ከፍታዎችም ላይ ብረሩ ማረፊያቸው ሀገራችሁ ናት። ሀገራችን ለኛ ምን አደረገች?
ሀገር ማለት ሰው ነው። አንተ ለጓደኛ ምን አደረክላት? እኔ ምንም። እሱ ስላንተ? እሱ ምንም። አየህ፣ ለሀገርህ ምንም ስላላደረክላት ምንም አትሰጥህም። ሀገር ግዑዝ ናት። መሬት ያልሰጡትን አያበቅልም። ቀና ብሎ ለመታየት ብዙ ማጎንበስ አለብን። ምናልባት ከማስተምራችሁ ትምህርት ጋር ይሄድ ይሆናል። ነገር ግን አንድ ነገር አውቃለሁ፣ ለሁሉም ነገር መሰረቱ ማንነት ነው። እኛ ማለት የብዙ መልክ ቀይጥ ባርበኞቻችን ቆራጥ ትግል የቆምናል። እኛ ማለት የደምና የአጥንት ዋጋ የተከፈለልን። እኛ ማለት የነገዋ የዚች ሀገር ተስፋዎች ነን። እኛ ማለት የነገዋ የዚች ሀገር ተረካቢዎች ነን። ይሄ ትውልቴ ነው። መቃሻ የኛው የኛው ልጅ Me! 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 Me!
I try again.